አለችኝ የሚገርመው ይሄን ብላቴና ከወለደች በኋላ በማህፀኗ ላይ ካንሰር መጣባት በጣም ተሰቃያለች በጣም ተጨነቃለች አንተ ጋር መጣች ጸለይክላት ሄዳ ስትመረመር ካንሰሩ የለ ካንሰር ነበረብሽ ተጸለይልሽ አሁን የለብሽ የለም ካንሰሩ ነይ አንቺ ጌታና መስግኑላት እስቲ ይገርመው ከዚህ በፊት ራይ ለመጀመር ብዙ ፈልጓል ብዙ ነገር አቅቶት ነበር አንተ ጋር መጣ ባለፈው እንደዚህ ያልከው እንዴት ተሳካል የሚል ስቲከር ገዛና ከዚህ ቸርች ሂድ አሁን ይሳካል አልከው ቤተክርስቲያን ፕላንት ማድረግ በሚችልበት ቦታ ላይ በሚፈልግበት ቦታ ላይ በህይወቱ ዘመን አይቷቸው የማያጣቸው ሰዎች 400 ካሬ ሜትር በነጻ ሰጡት የት ከተማ ነው ማራፍ ዳቡብ የት ማራፍ ዳቡብ አሁን ቦታ አገንታል አዎ እና ሰላም በላይ ጌታና መስግነው እስቲ ለስድስት ወር ለተከታታይ ሁለቱ ጆሮች ያሙኝ ነበር እሰቃይ ነበር የዛሬ ሳምንት እዚህ ጉባኤ መካከል ተገኘው አነሳና ከሁለቱ ጆሮ ህመም ተፈውሳል አልከኝ አሜን በየልኩኝ ከዛ ሰዓት ጀምሮ ሁለቱም ጆሮ ተፈውሳል አሁን ነፃ ነኝ ያለ ነው ለጌታ ክብር ጭብጨባ ለታ ሁለት ኩላሊቶቼን በጣም ነው የሚያሰቃየኝ የምታመም ወደ ግቢ ስገባ ከበሩ ስገባ አንተናየው በቃ በዚህ ሰው ነው መፈወሰው አልኩኝ እግዚአብሔር አምላክ ያንተን ቃል የምትናገረው ቃል አሜን ብዬ ሄጄ ለረጅም ዘመን የሚያመኛ ኩላሊት በሽታ አሁን የለም ነፃ ወጥቻለሁ ጌታና መስግኖልኝ እንደዚህ ያለች ልጅህን በከባድ ሁኔታ ልቧን ያማት ነበረ ስመጣ እዚህ ቦታ አንተ የለህም እሱ የሚያገለግልበት ግቢ ነው ብዬ አፈሩን ሄጄ ከውሃ ጋር ቀላቅዬ ልጅህን ቀባዋት የሚገርመው ያ የልብ በሽታ ከዛ በኋላ ቆመ ኢየሱስ ጌታ አባ እንደዚህ ያለ ነው ጓደኛዬ ታስሮ ነበር ከባድ አዋጅ ታውጆበት ታስሮ ነበር እዚህ ቤት መጣው ባለፈው ሰኞ ኮንፈረንስ ላይ አነሳሁና በፎቶ ላይ ጸለየው ሰኞ ተጸልዮ ማክሰኞ ለታ ጓደኛዬ ተፈቶ ወደ ቤት መጣ ያለ ነው ደስ ያለው ለጌታ ክብር ብዙ ጊዜ ሐዋርያው ኢየሱስ ይላልና ኢየሱስ ስሙ ንጉስ ያህዌ ሆኖ ነውና ብዙ ጊዜ ኢየሱስ ሲል ሁሌ ደስተኛ ሆኜ ወስዳለሁ። የሆነ ጊዜ ሲተናግረኝ ነበርና ስለ ፕሮጀክት አውርተኝ ነበር ኪሲ ውስጥ የነበረው የጻፍኩት ከዛ ገስታውስ ማጋጣሚ ገብቼ ይፈርድልሃል አልከኝ። ትንሽ ገንዘብ አልነበረምና 25 ሚሊዮን ዶላር ነው ከዛ ሀገር አልነበረ በጣም ኃይለኛ ክስ ነበር። ፕሮጀክቱ ሁሉ ተጠናቆ ለሆስፒታል አዋሳ ቤት ለመግዛት ከማርሲል የመልካም ወጣት ኮንትራክተር ነበር ከሱ ጋር ሄደን ቦታ አሬንጅ አድርገን ሁሉ ነገር ካለቀ በኋላ ለራሴም ቤት ለመግዛት ስሙን መጥቀስ አልፈልግም አይሌ ሪዞርቱ ጋር ቤት ሁሉ ነገር ለመግዛት ጨርሰን ፋይናል ከተደረገ በኋላ ብሩ ይገባላችኋል ተብለን ብሩ ልንወስድልን ድጋሚ ታገደብን እና ጌታ እንደፈቀደው ነው አለ በዛ ተጨንቀ ያለ ድጋሚ በሀገር መከላከያ እየተፈለኩ ነበር ከጓደኛዬ ጋር እግዚአብሔር ታምር ያደርግላችኋል ብሎ እየተሰበከ ግሩምን አጋጣሚ አጠገብ ይቀመጣ እጄሌ ፎቶ ነበርና በጣም የተፈለኩ ነበር በጣም ብዙ ነበር ታሪኩ በዛ ይፈታል እንደቀልዳል አሜን በየተቀበየር የዛን ቀን ማታ ራይታ ያላችሁ ይያልክ ከጉባኤው ውስጥ በልብ አወጣኝና የሞተሬሳ የተገነዘ ሬሳ አስነሳል አይኔን እንደዚህ አድርጋ አስነሳል የዛን ቀን ማታ ሬሳውን የሞተውን አስነሳው ከጉባኤው ስም እየጠራው መናገር ጀመርኩ ከዛን ጊዜ ጀምሮ ህልም ማይጀምር ራይ ማይጀምር ከጀርባ ላይ ትልቅ መዝገብ አንብብ ያልክ ጀርባ ላይ መዝገባል ያን መዝገብ አነባል ከዛን ነቃ ጓደኛዬ የዛሬ ሁለት ቀን ተፈታ እግዚአብሔር መልካም አድርጎልኛል ግን ትልቅ ከባድ ኬዝ ነው የሀገር ጉዳይ ነበርና እግዚአብሔር አስመልጦኛል እንጸልይልኝ ነው የሚለው እንደዚህ ነው የሚገርመው ከዚህ በፊት ለአደሱ ስጸልይለት አስታውሳለሁ ወደ 25 ሚሊዮን ዶላር ነው መለቀቅ የነበረበት ገንዘብ ያ ገንዘብ አንተ ከተናገርክ በኋላ ተፈቅዷል አለ ከተፈቀደ በኋላ የሆኑ ሰዎች ያዙ ሰዎች አሉ አሁን ያንን ቃል አውጣልን ያ ወደ እጄ ይገባን የሚለው ከዛ ውጪ እሱም ታስሮ ያለ አንተ ቃል አውጥተ ነው ከዚህ በፊት የተፈታው እሱ ከተፈታ በኋላ ይመስለኛል እኔ አላስታውስም እዚህ ቦታ ፎቶ ይዤ መጣው አንተ ቃል አወጣህልኝ ይፈታል አልከኝ አሁን ያው እግዚአብሔር ይመስገን የዛሬ ሁለት ቀን ጓደኛዬ ተፈቷል ጌታና መስግኑልኝ ይላል ጌታና መስግኑ አሁን የምትፈልገው 25 ሚሊዮን ብር ወደ እጄ እንደገባ ነው አሁን ፕሮጀክት ሁሉ ጽፌ ጨርሻለሁ ቆይታ ደስ የሚለው ጉዳይ ማሜ
eso inde manu kuch bolo yaar kehte aisa hai aun yaro ko lele confirmation camera aisa hai bale muya nahi aane biso aisa hai inde na mitto no wale andane geta kehte na gre bola shaitan igadadara ene ehe gude isu thanagro sayo mesale jemerku inde manne so meto geta saitoynyal selezi yihonal amen zergaje Amen. Bemengiz deraja ehin hullu gezeb keta metas kemitiba. Amen. Minchu gin salam yihone. Amen. Ciao. ስታዲየስ ነው የመጣው እዚህ ካዋሳ ነው ነጮ ጋር በጣም ያመመኝ ነበር ለሁለት አመት አክም ቤት እጄ ያኔ ተአክም ቤት እጄ ነበርኩኝ ከዛ ለአዳር ሙሉ ደም ያስመለሰኝ ነበር ኦፕሬሽን አደረኩኝ ማለት ነው እንደገና ከዛ ወጥቼ እንደገና ለሁለተኛው አመት ለሁለተኛው ቀን ወደዚህ ወደ ያኔ ታዘዙ ከዛ መጥቼ እንደገና ለሁለተኛው ደሞ እንደገና ወደዛ አዘዙት ከአዳር ማለት ነው ካዳረ ደሙ አለድን ብዬ ግልጎስ እዚጋ ነበር ወሪዚ ማጥቼ እግነቀሉት ከዛ ማጥቼ እዚ ለ6 ለ7 ቀን ውሃ አትጣጣ ምግብ ጋር አትብላ ታብዬ ነበርኩኝ እዚ ማጥቼ በኢየሱስም የል የሰይጣን ስራ ነው ብዬ ጁስን መጣጣ ጀመርኩኝ እዚ ማለት ነው አሁን ተፈውሻለሁ ደና ነዝጋል ለጌታ ክብር ደስ ያለው ሰው ና እኔም ደምጭ ምን መተፈው ያን ብቻ ያስመለሰኝ ነበር አዳር ሙሉ ማለት ነው ሰው በቃ ካቅም በላይ ሆናል ብሎ የግቢ ሰው በቃ አክም ቤት ወሰዱት 14000 ከፍዬ ማለት ነው አሁን ተፈወስኩ ሰላም ወደ ዳጣ ቡና ጋር አትጠጋ ተብዬ ነበርኩኝ አሁን ቡናውንም ዳጣውንም አርምርም ዝም ይል ለጌታ ክብር ደስ ያለው ሰው እንደዚህ ያለኝ ያባት የሚገርመው አንተ ጋር ሲመጣ በትዳሬ ላይ ከባድ ኬዝ አለ አንስማማም ከባለቤቴ ጋር ሁሌ ነው ምንጣላ ሁሌ ነው ምንደባደበው አንተ ቃል ካወጣህልኝ በኋላ እግዚአብሔር ይመስገን ትዳሬ ሰላም ሆነ ያ ብቻም አይደለም እግዚአብሔር አምላክ አንተ ተናግሮ ለብዙ ዘመን አልከራይም ያለ በትንሽ አንተ የሚከራይ ቤት አንተ ቃል ካወጣህልኝ በኋላ ሊቆጠር በማይቻል ብር አሁን መከራየት ጀምሯል ውል ተዋው ይያለው ቆይ ባለፈው እዚህ ቦታ ቆመ ቀኑ መቼ ነው ተስተውሳለህ የዛሬ 15 ሰላም አንነበረም ሰላማን ለንፋታ ደርሰናል ያለው መሬት 400 ካሬ ሜትር አለ 200 ካሬ ሜትር ውሰጂ 19 ጥማድ መሬት አለ 8 9 ቀርጡ ሰጂ 9 በዚህ ብቻ እንገላገል እኔ ጭቅጭቅ አልፈልግም ብዬ ለወንድሟ ነግራለሁ ለወንድሟ ስነግር አይሆንም በፍጹም ይሄ መሆን የለበትም ማለት እ ሲል ይሄንን እጄ እዚህ መጣው አሁን የተነሳው ነገር እዛ ገስታውስ ገባ አሁን የተነሳው ነገር ወጀቡ ጸጥ አለ አልከኝ እዚህ ጋር ደግሞ ከባልና ከሚስት ልትጣሉ ልትፋቱ የደረሳችሁ ስትል እጅ አወጣው ከዛ ቀን ጀምሮ ሰላም ነው ባለቤቴን መጣለች እዚ አለች እዚ አዎ ናይ ተሎ ብለሽት ጌታን ስለዚህ ቤተሰብ አመስግነው እስቲ እንደገና በእልልታ በጭብጨባ ሃሌሉያ እንዴት ነሽ ቤቱ ሰላም አንደበረ ልትፋቱ ነበር አሁን ሰላም ሆኗል ሰላም ሆኗል አሁን ሆኗል በጣም ሰላም ሆኗል እና ከሱ ጋር ለምንድነው አንተ ደግሞ ከሱ ጋር ወሰናችኋል ደስተኛ ናችሁ ደስ አይልም ባለፈው በጥል ይችላል ዘጉጃጁ ላካ ነብይ ጉሩም ገንዘብ ስላለው ሰው ትዳር አይኖርም እንጣላልኳት አለኩ 2400 ካሬ ሜትር ቦታ አለን 200 ነው ሰጂ 200 ነው ይወስዳሉ በዚህ እድሜያቸው እንግዲህ ያሰባባቴ የኖሩበትን እድሜ ያስብ የትዳራቸውን እድሜ ያስብ ግን እግዚአብሔር አንተ ከተናገርከው በኋላ ሰላም ወረደ አሁን ፍጁን ቀርቷል ሰላም ተፈጥሯል ሲጀመረኮ በሰውኛ አይሆንም እውነት ነው ምላችሁ ትዳር ቀላል ነገር እንዳይመስላችሁ በኔ እድሜ ደሞ ሴት ፈትጬ እንዴት ነው ምኖረው እንዴት ነው ምኖረው እህ አሁን ነው ትዝ ያለውኮ በዛ ትዘላለው አሁን ትወዳታለ አረ በጣ ቆማችሁ ለጌታ ክብር እስቲ ሰይ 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 ክብር አለ ለጌታ ጎብረሃ ጋሻ
እንደተጠማርካ ስትሆናየው ኢየሱስ የኔ ጀግና ጀርባን ለደካማ ለበረታው ፍት ሰተ አታደር አ ስም ብሩክ ይሁን ስም ብሩክ ይሁን ስም ብሩክ ይሁን ስም ብሩክ ይሁን